ፖለቲካ ሐሳብ በማመንጨት የመነጫውን ሐሳብ በመሸጥ እንዲሁም የተሸጠው ሐሳብ ተቀባይነት ካገኘ ስልጣንም ሆነ ሌሎች ፍላጎቶች የሚሳኩበት መድረክ ሆኖ ሳለ በኢትዮጵያ ጽንፈኞች ተቃራኒውን መንገድ መርጠዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ እንደተናገሩት እኚህ ጽንፈኞች ሀገሩንና ህዝቡን ያገለግል የነበረውን የግርማ የሽጥላን ነፍስ ነጥቀዋል በሐሳብ ብልጫ መሻታቸውን ብዙዋን አሳምነው የሚፈልጉትን ነገር መከወን ሲችሉ በዚያ መንገድ አይሳካልንም ብለው ያሰቡ ሰዎች ገና ሮጦ ያልጠገበ ወጣት ለህዝቡ ለሀገሩ ብዙ ሊያገለግል የሚችል ልጆች ቤተሰቦች ያሉት በሰላም ቤተሰቡ ሊጠይቅ እየነዳ ሄደ ጀግና መሳይ ፈሪዎች ተደብቀው በጥይት ገደሉት ይህ አይነት ልምምድ ለኢትዮጵያ አደገኛ ነው ኖረንበታል ከዚህ ቀደም በቀይ ሽብር ነጭ ሽብር የሆነ ነገር ይሄ ነው አሁን ሰው ዝም ብሎ መኪና ውስጥ እየሄደ ገሎ በሰላም መኖር ይቻላል ብሎ ማሰብ ያስቸግራል ሰው ገሎም ስልጣን ማግኘት ይቻላል ብሎ ማሰብ ያስቸግራል ጊዜው እንደዚ አይደለም ኢትዮጵያ በቀደመው የፖለቲካ ታሪኳ ይህን የመጠፋፋት መንገድን ተከትላ ከደረሰባት ኪሳራ ዛሬ ድረስ ሙሉ ለሙሉ አላገገመችም ከዚህ የመጠፋፋታዙሪት ለመውጣት ሀገር ባለፉት ዓመታት አዲስ የፖለቲካ መንገድን መከተል ጀምራለች ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ዘመን ከሐሳብ የበላይነት ይልቅ በጠመንጅ አሸናፊነት የሚያምኑ ሁሉ ከድርጊታቸው እንዲታቀቡ አሳስበዋል በመገዳደል በመሰዳደብ በመናናቅ ልናሳካ የምንፈልገው የፖለቲካ ዓላማ የከሰረ ወደ ድል የማይወስድ ስለሆነ በዚህ ጉዳይ ላይ የምትሳተፉ ባለሀብቶች በውጭ ያላችሁ ኢትዮጵያውያን በሀገር ውስጥ ያላችሁ ወጣቶች ደጋግማችሁ እንድታስቡ አላችሁ ፈልጋለሁ መንግስት በእንደዚህ መሰል ጉዳዮች ከዚህ ቀደም ያለውን አቋም ይደግማል ህግ የማስከበር ሀላፊነቱን ይወጣል ይህን በማድረግ ሂደት ውስጥ መላው የኢትዮጵያ ህዝብ ተባባሪ እንዲሆን መላው የኢትዮጵያ ህዝብ ህግ ስርዓት ሰላማዊነት ልማታዊነት በኢትዮጵያ ወጣቶች ጭንቅላት ውስጥ እንዲያብብ የበኩሉን ድርሻ እንዲወጣ በዚሁ አጋጣሚ አደራ ለማለት ትወዳለሁ መንግስታቸው ኢትዮጵያን ወደሚገባት ብልጽግና ለማድረስ የሚሰራውን ስራ ለማስቆም የሚፈጸሙ የአመራር ግድያዎችና ጥቃቶች ከጉዞው እንደማያስቆመም ገልጸዋል ጠቅላይ ሚኒስትሩ ኢትዮጵያ የሁሉም ለሁሉም ከሁሉም የሆነች ህብረ ብሔራዊት ሀገር መሆኗን መገንዘብ ይገባልን ብለዋል የግርማ የሽጥላ አላግባብ መሰዋት ብልጽግናን እና አላማዎቻችንን የሚያቆም ሳይሆን ይበልጥ የሚያበረታ ነው ብዙዎች ሰውተን ነው የመጣ ነው ሰማዕታት የምናስብበት የምንዘክርበት ለምምድ ያለን ስብስቦች ነን ይህንን መስዋዕትነት ይበልጥ መስፈንጠሪያ እናደርገዋለን እንጂ አንሸማቀቅም አንቆምም ወደፊትም መሰል ተግባር ቢፈጸም ይበልጥ ሰብሰብ ጠንከር እያል አላማችንን እናሳካለን አላማችን ኢትዮጵያ ህብረ ብሔራዊት ሀገር ናት የብዙ ብሔሮች ቋንቋዎች ባህሎች ያለባበስ ያዘባፈን ዜዎች ያለባት ምድር ናት እነዚህ ህዝቦች ተከባብረው ተዋደው ተደማምጠው ተደምረው ከሰሩ የበለጸገች ሀገር ለልጆቻቸው መተው ይችላሉ የሚል እምነት አለን ኢትዮጵያውያን ችግር ሲገጥማቸው ችግራቸውን በራሳቸው የሚፈቱ ናቸው ነገር ግን ችግሩን ና የግል ፍላጎታቸውን አጋጣሚውን ተጠቅመው ለማሳካት የሚጥሩ በርካቶች አሉ እኚህ በኢትዮጵያ ጉዳይ አጀንዳቸውን ለማስፈጸም የሚጣደፉ ኃይሎች ከድርጊታቸው እንዲቆጠቡ ጠቅላይ ሚኒስትሩ አሳስበዋል ኮሽ ባለ ቁጥር በኢትዮጵያ ውስጣዊ ጉዳይ እየገቡ መፈትፈት የሚፈልጉ ኃይሎች በተለይም ኢትዮጵያውያን ያልሆኑ ኃይሎች ከድርጊታቸው እንዲሰበሰቡ እንዲቆጠቡ ለማሳሰብ እወዳለሁ ኢትዮጵያን በማበጣበጥ በማባላት የሚገኝ ትርፍ እንደሌለ አውቀው የኛን ጉዳይ ለኛ ትተው በርከት ያለ ያልሰሩት ጉዳይ ስላላቸው ስራዎቻቸውን በምድራቸው በምድራቸው ላይ መስራት እንዲችሉ የኛን ጉዳይ ለኛ መተው እንዲችሉ ማሳሰብ እፈልጋለሁ ይበርት ጠንክረን ይበርት በርትተን ይበልጥ ተሳስረን ኢትዮጵያን ለማበልጸግና የተሻለች ሀገር ለልጆቻችን ለመተው እንጥራለን ህዝባችን ዛሬም ትናንቱ ከጎናችን እንዲሆን አደራ ማለት ትፈልጋለሁ።